የሆነ ሙዚቃ አይችልሽ ነበር። ወላይትኛ ነው አድያኛ ምን እኔ ቆንጆ ጊፍተር አንተ አልፈልግም ጊፍተር በስነ ስርዓት አንተን አዳምጪ አንተን መሳም አልፈልግም እኔም አልስምክም ወንድሜ ሟ የኔ ጊፍተር አንተ አልፈልግም እንዲህ እባክሽ አሁን አማርኛሽን በስነ ስርዓት አሁን የኔ ቆንጆ እኔና አንቺ ይኸው እኔ እህቴ እየሰማሽኝ ነው አዎ እኮ እየሰማሽኝ ከሆነ ይኸው በንጹህ አማርኛ አውሪኝ እንደ ሌሎቹ እንዳልመስልሽ እኔም ግፍተሮች ነው ምን ሆና ሰሚ ማነሽ ወርቂቱ እሺ ጊፍት አሁን ጊፍት አልፈልግም ተውተው እሺ በቃ አልፈልግም የዋሁ ህዝቤ ሆይ እቺ ልጅ እግዚአብሔርን ፈተና ሁና የመጣች እህታችን ነች እየፈተነችን ነው ጉልበታችንን እየተፈታተነችው ነው እንዴት ነህ ደህና ነኝ እንዴት ነሽ አንቺ ደህና ነኝ እግዚአብሔር ይመስገን ምን አዲስ ነገር አለ ህዝቡን እንዴት ይዘሽዋል ወርተ የለኝ የሚገርታ ግን በጣም ደህና ነኝ አዳምጪ እኔ እንደኔ ማንም ሰው የተረዳሽ ሰው የለም እየሰማሽ ነው የኔ ጸጉር ቆንጆ ነው አመሰግናለሁ አሁን ስለሌላ ነገር ማን ስለ ጸጉር አወራ በጣም ስለ ጸጉር አላወራውም ስለ ጸጉር አላወራውም አንቺ በደንብ አማርኛ ትችያለሽ በደንብ ብዙ ነገር ታውቂያለሽ እየሰማሽ ወይኔ መዳረቅ በስማ ማውቃ እኮ ነው እግዚአብሔርን በጣም ነው ታላግጠው ልጅ ወደ ሌላ ሙድ ገቡ ሰሚ እህት ወርቅ ነሽ አንቺን እኮ ወዬ አዎ ጀግና ነኝ አንተ ጀግና እርግጥ ነው የአባቶቼ ነው ጀግንነት ኢትዮጵያ እኮ ነኝ የእኔ ቆንጆ ጀግና ትለኛለሽ አንተ ጀግና ወዬ እግዚአብሔር ይባርክሽ ለመጀመሪያ ጊዜ ሴት ልጅ ጀግና ብላ ስጠራኝ አንተ ጀግና ወዬ ይህ እንዲህ እግዚአብሔር ምን ነው ደበረሽ እንዴ